ክቡራን ቻናላችን ቤተሰቦች እንደምን ሰነበታችሁ? ዛሬ ደግሞ ልክ እንደተለመደው እንደታውን በፊቱ በየመሃል ምንለቃቸው እየዝናኑ ሚያስተምሩ በተለይ ረምብ ስታስተውሏቸው ብዙ ቁም ነገር ምታገኙባቸውን ተለያዩ ማህበራዊ ሚዲያ ምናገኛቸውን አስቂና አዝናኝ እንዲሁም አስተማሪ ቪዲዮን ለቀቅንላችሁ እናንተ በዚህ በቪዲዮ እየተዝናናችሁ እኛኑ በላይክ ሰብስክራይብ እና ሼር አስተውሱን እንላለን እናመሰግናለን አሁን በቀጥታ ወደዛው እናልፋለን አብረን እንሂድ ቻናላችን ቤተሰቦች እንግዲህ ያያችሁት ይህን ይመስላል ለምሳሌ የሲኖ ትራክን መጥፎነ ለመግለጽ ተመካክረው ሊደፉን ነው ይላል እዚህ ላይ በቀጣይ ደግሞ አለባበሳችን ቅጥ ያጣ ነው የሚለውን ለማሳየት እዚያ አካይ መለመናችን ይሄን የቦታ ነው ይላል ልክ አብደሻል አንቺም ይያላት ነው ሌላው ደግሞ አንዳንዴ በገዛ ሀገር ምን ሰላም ሊያሳጣህ ይችላል ሲባል ብራላ አይጥ ብሏልኝ እንዲህ አይነት አስቂና ፈን የሆኑ ቪዲዮችን እያያችሁ ነው በቀጣይ እስከምንገናኝ ሰላም ሁኑልን ቪዲዮአችንን ላይክ ሰብስክራይብ እና ሼር አድርጉ ሰላም ሁኑ ባይ ባይ